የኢላፍቲው ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥዋጋ። የሚጠቅም ዒልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላሂ ነብዳ። አንድ ዝም ብሎ መከራከር የሚወድ ሰው ይኸው ልማዱ አለቅ ብሎት ኢማሙ ሻፊዒ ዘንድ ወሰደው። ተከራካሪው ሰው ኢማሙን እንዲህ ሲል ጠየቃቸው፣ ኢማማችን ሆይ ሸይጣን የተፈጠረው ከእሳት ሆኖ ሳለ አላህ መልሶ እንዴት በእሳት ይገጠዋል? ኢማሙ ሻፊዒ በሰውየው ጥያቄ ፈገግ ካሉ በኋላ ጎንበስ ብለው አነስተኛ የሸክላ ስባሪ ከመሬት በማንሳት ሰውየውን ፊቱ ላይ መቱት። ወዲያውኑም በንዴትና በህመም የተያዘውን ይህን ሰው አሁንስ እንዴት ነው? ህመም አልተሰማህም? አሉት። ሰውየውም በርግጥ ጎቶኛል አለ። ታዲያ አንተ ራስህ የተፈጠርከው ከሸክላ አፈር ሆኖ ሳለ እንዴት ይህ የሸክላ ስባሪ ሊያሳምምህ ቻለ? አሉት። ሰውየው በዚሁ አላህ ሸይጣን ከእሳት ቢፈጥረውም መልሶ በእሳት ሊቀጣው እንደሚችል ተገነዘበ። ሱብሓነላህ።